ያቺኮ የመጀመሪያ ባለቤት ከተወደደች እኮ አሁን ተለይታችኋል? አዎ። አሁን ለላ ለታገባ ነው? አዎ። ቸርች ትምርት ያስተማሩ ነው? አዎ። እ? አዎ። ተጋቡ ነው? አዎ። ያቺ ይታለች። ሶቆ ተወደደች እኮ። ሻሽማን እንደምን አለ? ሻሽማን እንደምን አለ? ቤተሰብ። አሁን እዚህ ከሷ ጋር ዛሬ ምትማሩ ትምርት? እየት? አዎ። ሻሽማን ምትማሩ? አዎ። እስቲ እኔ በልሲ። እኔ አዲስ አበባ አዲስ አበባ ይገባለሁ ይገባለሁ ከዚህ በኋላ የቀለም አስተማሪ ሳልሆን የወንጌል አስተማሪ ሆኜ ያንተ ዋና ስራ ምንድነው? መምህር ነኝ። አንደኛ ወንጌል ታስተምራለህ። አሜን። ሁለተኛ ባንተ ህይወት ውስጥ በየጊዜው እየገቡ እየወጡ ያሉ ሰዎች ኑሮ ህይወትን አዛቡብ እንጂ እስከዛሬ ያለው ያንተ ህይወት ክሳራ፣ ሀዘን፣ ጭንገፋ ደስተኛ ሳትሆን ነው አንተ ኖርኮ አይደለም? አሁን እየገባ ያለው መንገድ ራሱ እንደው ቻንስ ሰጠኝ ጊዜ ሰጠኝ ለስ ደውዬ መጸለይ ብችል ህይወቱ ሙሉ ይቀየር። አንተ እጭኛ ስታገባ ማለት ነው ሁሉ ያማረ ይሆናል፣ ግን ለክርስቲና ህይወት ብዙ ጉዳይ ይበላሽብሃል። ግን ጌታ ካንተ ጋር አንተ የወንጌል ሀዳራ ያለብህ ሰው ነህ። አሜን። ያለ ነቀፋ በጌታ ፍት ምን ከፈለክ ናው ሰላም በለ ያንደ ጌታን አመስግን። እስቲ ሁሉ ለሚያቃ አምላክ ሁሉ ለሚያ አምላክ ሃሌሉያ ሰላም በለ እስቲ ጌታ ካንተ ጋር ነው። አሜን። ዘምላችሁ ስታዩ እሄ ሰው ሰሞኑ ምሞት መስላችኋል? አይመስልም አይደለም እንዴ? እስቲ አይንን ጨፍን እስቲ። ጌታ ካንተ ጋር ነው። ብቻ ሰላም በለስቲ። እስቲ እኔ አልሞትም በል። እኔ አልሞትም። ድገም እስቲ። እኔ አልሞትም። እቺ የመጀመሪያ ባለቤት እ? አንተ ሰው የታገኛት መጀመሪያ ሲጀመር የታገኛት? የታገኛት? አዎ። የት ነው የተገናኛችሁ? ሰላለፍ ይችላል ነው? አዎ። ቤተሰቦቿ እንዴት ናቸው? ቤተሰቦቿ ያው በተለያየ ነገር ያመልካሉ። እ? ያመልካሉ። የሷ ቤተሰቦች? አዎ። ነው? አዎ። እሷ እንዴት ናት? እሷም ከነሱ ጋር ነች፣ አንድ ላይ ናት። እ? ከነሱ ጋር ናት። ያውራ ይሄ ነው። እህ አሁን ለማየት ለመናገር አልተመቸኝም። አባቷ ቤተሰብ ማለት ነው። እንዲህ አሳይቻለሁ። ቀላጆች ናት። እሱም ያቆፈች ብቻ ነው። ተናዳለች እሷ። ተናዳለች። እሱ ወጥን ካራፈን ተደለ ድንቅም ተይዟል። አሁን ባልጸልይ መንፈሱ ያቆሳቁሏል። ሟርት እንዳይመስላችሁ ግማሽ ትንቢት የለም። ሻሸማኔ ያለኩ ዘርጉጆቻችሁን በቁጣ ተነስተው ያለው መንፈስ አንተና ቤትን አያገኝም። አሜን። ተናንተ የተነሳ አንተና ቤትን አያገኝም። ቀኝ ከፈርግና በቁጣ የተነሳ መንፈስ በኢየሱስ ስም ብለሲ እኔና ቤትን አያገኝም። እኔና ቤትን አያገኝም። እሳኒ አይሆንም በሳኒ አይሆንም። እሳኒ አይሆንም በሳኒ አይሆንም። ሰላም በለኝ።
እስቲ እኔ አልሞትም በል እኔ አልሞትም ድገም እስቲ እኔ አልሞትም ድገም እስቲ እኔ አልሞትም አንተ ሲጀመር ማለት ነው በሰቦቿ መጥፎ ናቸውና በሆነ ጊዜ እንዳታስገድለን ብለ አንተ ፈርተህ ነው አይደለም ከሷ ለፍቺ ያለው አንተ ስጋት ነው ፈርተህ ነው አንተ አንተ ፈርተህ ከሷ ዞራልከ እንጂ መንፈሱ አንተን አይለቅም ነበር አሁን መንፈሱ ይመጣ አዎ በሰዎች አመረስ ትፈልጋለህ አዎ ደማንተ ማውጣት እስከማት ሲዚ ገብተሃል ችግሩ ይሄ ነው ሰላም በለኝ ነፍሴ አይሞትም ጸጋ አይሞትም እግዚአብሔር ጣልቃ ይገባል የአባቶ ቤት መንፈስ ተመቷል ከሷም ተመቷል የቀረው አንተ ወስን ቻው አንድ ቁም እስቲ እንዴት ነሽ የት አገር ነው ያለው አባትሽ ጋምቤላ እዚህ አንቺ ከማን ጋር መጣሽ እዚህ እሱ ነው ያመጣኝ ነው ገና ዛሬ መጣሽ ነው አህ ገና አዲስ ነሽ አባሽ እዛ ነው ያለው አሁን ታሞ ነው ያለው አሁን ተሽሎታል እህ መንገላ ጫካ ውስጥ ወክተውት ነበሩ ምን ነው ትለው ወክተውት ነበር ተወክቶ ነበር ጫካው አባትሽ አባትሽ እኔ እኮ አባሲ ማየው ከሞቱ ሰጋጅ ማየው ያ እሱ ፎቶ ነው ከፋርግስቲ ይሄ ፎቶ እሱ ነው አባሲ ይፈወስ ስሙ አድማሱ ነው አድማሱ አለማዮ ነው ተፈወሰ ክብር ክብር አንሳነ ኢየሱስ አይልም ኢየሱስ ፓስተርዬ ጌታ መልካም አይደለም እሷ እንዴ ነው መታሰያው ገና ዛሬ እዚህ ግቢ ገባው ያለች ነው እዚህ አድማሱ ይምል አለ እንዴ የለም የሆነ ፎቶቿ አባቴ ነው ተወግቷል ጋምቤላ ነው ያለች ነው እኔ ደሞ ሳልጨነቅ ባለኝ አማርኛ አድማሱ ነው አድማሱ አለማየው ነው ተፈውሷል ለጌታ ለልታ ጭብጨባ ክብር አታመጡ የኔ ቀልድ አይመስልም ጫውታ አይመስልም ግን ሲትየት አባቶ ተፈወሷል ይችላል አሜን ቤተልሔም እንዴት ቤተልሔም ቤተልሔም ጉባኤ ድካሜ ለጌታ ክብር ያመጣል ለጌታ ክብር አምጡስ እስከዛሬ ከተፈጠረ እስከዛሬ ድረስ ህይወትሽ እስከዛሬ የሚያስጠላ ህይወት ነው ከዛሬ ጀቡ ህይወት ከዛሬ ቀን ጀምሮ ደሞ ወደ ሚያስቀና ህይወት ወደ መልካም ህይወት አሜን ሄጂ ይሳካልሽ ይሳካልሽ አንሳነ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ እስቲ ዛሬ ማታ በለሲ ዛሬ ማታ በኢየሱስም በለሲ ኢየሱስ እስቲ ጌታ ሆይ በለሲ ጌታ ሆይ ከዚህ በላይ ደሃ ሆኜ መኖር አልፈልግም ደስ ያለው ማን ነው ለጌታ ክብር የሚያመጣ ውሸቱ ነው ደም ሀብታም አይመስልም ውሸቱ ከረባት አርጓ ሸሚዝ አርጓ ተወሶ ወርዶ በላም ከዛ ከኪስ ላይ ያለው 100 ብር ስጠኝ አንተ ኳላስ ለጌታ ቆማቹ ልልታ ጭብጨባ ክብር አብጡ Hallelujah. Amen. Leela bir bora leela ko yelo ko apose yallo ichinat. Gita bi yallo ihino bonet. Ngene ngeta ni wodal. Mindino qelebi kalacho hid Bible zena masa kudusin zena. Masu. Gita na ta masegnum. Lenta. Thank you.
አራቱ ኤ ብቻ ነው አምጣ ማስተሻ እየ ነው ጌታን ይወዳል ሌላ ይብር የለም እኔም በኪሴ ማቶብ አላስኩም በካሽ እዚ የለም ማለት በኋላ የለም አይደለ ለኔ በኋላ አለ አሁን ላስኩም እሱ በኋላም የለም ቤት ሲድም የለም ሀብቱ መጽሐፍ ቅዱስ ነው ሀብቱ ማስተሻ ነው መጸለይ መጽሐፍ ብቻ ነው ሀብቱ ግን በኪሱ ይሄ ነው ያለው ያዝልኝ አሁን በደም ስሙኝ የምናመልከው አምላክ ማጣቱን ብቻ አይደለም ሊያዋርደው አይደለም ይሄ ጉባኤ ሁሉ ይስማ በቅርብ ቀን ውስጥ ኢየሱስ በጣም በፋይናንስ ተባረከ አሜን ቱ አልተቀበለም በፋይናንስ ተባረከ አሜን ጌታ ነገር ሁሉ ቀይሮ አሜን የደርሰ መጣ ካልተባለ አሜን ታሪው ካልተለወጠ አሜን ያውል መቆጠርም መቆጣጠር የገቢ ቁጥር ለልኩ እስከማታቅ ድረስ አሜን ይሄው በጌታ የገቢ ልክ እስከማታቅ ድረስ አሜን የገቢ ብዛት እስከማታቅ ድረስ አሜን በብዙ ሚሊዮን ብር አሜን ዛሬ እንጂ ነገ ቢሆን አትወሩ አሜን ለጌታ ክብር አምጡ እስቲ እሱ እሱ ለቸርች ጥቅም ለቸርች ጭምር ለድሃ ጭምር አሜን ለበሰብ ጭምር አሜን ለብዙ ሰዎች አሜን ነገ የሚሆን አሜን ዛሬ ግን እንዲህ የመጣ አሜን ዛሬ ቃላቶች ያለው ከዚህ ማታ ጀምሮ ና ተንበርከክ ባለ ጸጋ የሚያደርግ ሌላ መንፈስ አጎሳቁላል ሌላ ድሃ ያደርጋል ግን የእግዚአብሔር መንፈስ ባለ ጸጋ ያደርጋል አሜን እስቲ አሜን እዚህ ጋቢና ሰንት ሰው ያለ ቆንጆ ሰው ያለ ኳላ ዘምሎ ቆጭ ያለ ሰው ይሆን አባተ እግዚአብሔር ሆይ ከዛሬ ማታ ጀምሮ ባለ ጸጋ የሚያደርግ ደስ ያለው ለጌታ ክብር ለልታ ጭምጨባ ወለልታ አሃ ነፍሶ ለመለመቺ ሃሌሉያ ወደ ቤቱ ገባው ሲገባ ሄኖ ጌታ ካንተ ጋር ነው አሜን ወዴ ጎሮ አንተ ምን አለ ኢሳ ነው ቤቲ ነው አው ያንተ ቤቲ አው ቤቲ ሰፊ ነው እንዴ ሰፊ አይደለም ቤቱ ምን አለበት ቲቪ አለ አልጋ አለ ቢፊ አለ ሶስት ሶፋ አለ ለጌታ ክብር አታመጡ ሞይ ስንት ሶፋ ሶስት አለልኩም ወዴ ቤቱ ስንት ክፍል ነው ቤቲ አንድ ክላስ ሁሉ እዚህ ጋር አልጋም እዚህ ነው ቲቪም እዚህ ነው ወንበሩም እዚህ ነው ኩሽናም እዚህ ነው ሁሉ እዚህ ነው እሰይ አንዴ ከገባችሁ ይቆም ታያለህ ሁሉ ታያላችሁ ይሄን ነው ጌታ ያሳየኝ ቀጥሎ ያለው ቤታ ያለው ግቢው ሰፊ አሜን ወደ 10 ክፍል ቤቶች አሜን ክብር ለጌታስ እሰይ የለም ሲባል ይኖራሉ ፉሲ ባሊ በዛሎ ሲዋለ ኮመንታ መንታ ሩጫ ቾነ ማሊገታ አይታከቶ ሪዮ ባሎ አይደግሙኝ በረታሉ አው እንደነሰር ይበራሉ እጥብ ድረብ ያፈራሉ እግዚአብሔር በልጁ